የሰዓቱን የስፖርት ዘገባዎች ይዤ ቀርቤያለሁ። ሀብታሙ ካሴ ነኝ፣ አብራችን ቆዩ። የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ ግብፅን በረቱበት ጨዋታ ተጫዋቾች ኃላፊነትን ለመረከብ የነበራቸው ቁርጠኝነትና የአሸናፊነት መንፈስ የሚያስገርም እንደነበር ተናገሩ። አሰልጣኙ በአፍሪካ ዋንጫ ማጣሪያ ማላዊ ላይ ያደረጓቸውን ጨዋታዎች አስመልክቶ ዛሬ ለመገናኛ ብዙሃን ጋዜጣዊ መግለጫ ሰጥተዋል። ሰለሞን አባቡ ተጨማሪ ዘገባ አለው። በቀጣዩ ዓመት ሰኔ ወር ላይ በኮትዲቯር አስተናጋጅነት ስለሚደረገው የአፍሪካ እግር ኳስ ዋንጫ ላይ ተካፋይ ለመሆን የኢትዮጵያ ብሔራዊ ቡድን የማጣሪያ ጨዋታዎችን እያከናወነ ይገኛል። ዋሊያዎቹ በምድብ አራት ከማላዊ፣ ጊኒና ግቡ ጨዋታ በኋላ በርካታ ስህተቶችን ግብፅን በገጠሙበት መርሃ ግብር ላይ ቀርፎ እንደገባ የታየ ሲሆን የአሸናፊነት መንፈሱና የስነ ልቦና ጥንካሬውን በበርካቶች አድናቆትን አግኝቷል። በእርግጥም ጨዋታው ጠንካራ ነው። ነገር ግን የመጀመሪያው 45 ላይ ሁለት ኳሶችን ወደ ግብነት መቀየር ችለናል። ፕላስ ከማላዊ ጨዋታ በተለየ አቀራረብ የቀረበ ቡድንም ስለነበረ የግብፅ ቡድን እድሎችን ተደጋጋሚ መፍጠር እንዲችል መንገድ እንደከፈተልን አይተናል። ሁሉም ልጆች በጥሩ አቋም፣ በጥሩ ተነሳሽነት ጨዋታውን ለማሸነፍ እስከ መጨረሻው ተጫውተዋል። አሰልጣኙ በተጫዋቾቹ ስነ ልቦና ላይ ከጨዋታው በፊት ጠንካራ ስራ እንደሰራ ገልጸው የጣለባቸውን እምነት በአግባቡ ለመወጣት የነበራቸው ትጋት አስገራሚ እንደነበርም አንስተዋል። ልጆቹን ሞቲቬት ማድረግና ኢንስፓየር ማድረግ ሁለቱ በጣም የሚለያዩ ነገሮች ናቸው። ስለዚህ እዛ ውስጥ ማክሲመማቸውን ማውጣት ነው የሚችሉ። ከዚህ በላይ ምንም ሞቲቬት የሚያደርግ ነገር ኢፍ ዩር ያሬድን ብትሆን ፎቶ ተዘግዝቆ ኤክስ ተሰርቶብ ምናምን ኔክስት ማች ኮች በአንተ ላይ እምነት አሳድሮ ሲያሰልፍ ከዚህ በላይ የሚያነሳሳ ነገር የለም። ሜዳ ገብተ መሞት አለብ። ፕላስ በዛ ጨዋታ ከእግር ኳስ ውጤት በላይ ሰው የሚጠብቀው ብዙ ነገር አለ። ያ ነገር የነዛ ተጫዋቾች እናት ወንድም የሚጠብቁት ነገር ነው እና አንዱም ያ ስሜት አለ ብዬ ነው የማስበው። የግብፅ ብሔራዊ ቡድን በጨዋታው ሁለተኛው አጋማሽ ላይ ጫና ፈጥሮ ለመጫወት ሙከራዎችን ቢያደርግም በእጃቸው ላይ ያለውን እድልና ውጤት ይዞ ለመውጣት ግን ሙሉ አቅማቸውን ስለመጠቀማቸው አሰልጣኙ ይናገራሉ። ግብፅ ሁልጊዜም ግብፅ ነው፣ ትልቅ ቡድን ነው። ትልቅ ቡድን ደግሞ በሆነ ሰዓት ላይ ጌም ሞመንተሙን ከእጅ ሊነጥቅ ይችላል። ስለዚህ እነዛ ነገሮችን እንትን እንዳይሉ ጌሙ ከእጃችን እንዳይወጣ ለመጠንቀቅ ነበር ሙከራ ሳደርግ የነበረው። ጨዋታውን እንዴት ነው ደስታውን ኢንጆይ ያደረግከውም? በጣም ደስ ብሎኛል። ይህም መሸሸግ አልፈልግም። ሪሊ ትልቅ ቡድን ያሸነፍ ነው። ያ ብቻ አይደለም፣ ለበርካታ ጊዜ ብዙ ጎል ነበር የሚያስቆጥሩብን እና ያ ቁጭትም አለ። በአፍሪካ ደረጃ የተሻለ የእግር ኳስ አቅም ያለውን ቡድን በአሳማኝ እንቅስቃሴ ማሸነፍ መቻል ነገ ለሚኖሩ መርሃ ግብሮች ትልቅ ዋስትና እንደሚሆን የብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ገልጸዋል። ኢትዮጵያ ጥሩ ስለሆነች ግብፅ አንሳለች። ለዛ ቀን በዚህ ደረጃ ነው መውሰድ ያለብን። ምክንያቱም ስቲል ዴይ አር ትራይንግ፣ የሚችሉትን ሞክረዋል። ሰው ቀይረዋል፣ ፕሬስ ለማድረግ ሞክረዋል፣ ኤቭሪቲንግ። የኢትዮጵያ ብሔራዊ ቡድን ሶስተኛ አፍሪካ ዋንጫ የማጣሪያ ጨዋታውን በቀጣዩ ዓመት መስከረም ወር አጋማሽ ላይ ኮናክሪ ላይ ከጊኒ ብሔራዊ ቡድን ጋር የሚያከናውን ይሆናል። በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን ከግብፅ ጨዋታ ላይ ከተመልካችና ከማስታወቂያ ያገኘው ገቢ ወጪውን ለመሸፈንና ከውጭ ገቢም ገንዘብ እንዳገኘ ተናግሯል። ያም ቢሆን ግን በሜዳችን ብንጫወት የተሻለ ነገር እናገኝ ነበር ሲሉ የኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላውን ተናግረዋል። ኢትዮጵያ እግር ኳስ ፌዴሬሽን ጨዋታችንን ኢትዮጵያ ላይ አድርገን ቢሆን ኖሮ ይሄ ተቋም በገንዘብ ረገድ ምን ያህል ተጠቃሚ መሆን እንደሚችል ማየት ይቻላል። ከዛም ውጭም ደግሞ ሌሎች አካላትም በዚህ ስራ ላይ የሚሳተፉ አካላትም ሆቴሎችም የተለያዩ በተለያየ በቱሪዝሙ ኢንዱስትሪ ውስጥ ያሉት አካላትም ተጠቃሚ የሚሆኑበትን መንገድ ያመቻች ነበረ። ቢሆንም ግን እናጣ ከነበረው ነገር ሙሉ በሙሉ እዛ ሄደን ልክ ቬኑ ሬንታል ላይ ሌሎች ወጪዎችን አውጥተን ሳውዝ አፍሪካ ላይ እኮ ምንም ሪተርን አልነበረን። የምታስታውሱት ከሆነ ሳውዝ አፍሪካ ላይ ከፍተኛ ውጭ አውጥተን ነበረ የተመለስ ነው እና አሁን ግን ቢያንስ እናወጣ የነበረውን ገንዘብ ቀንሶልናል። ከዛም ውጭም ደግሞ እንደ ኢትዮጵያ እግር ኳስ ፌዴሬሽን ተጨማሪ ገንዘብን ማግኘት የቻልንበት እድልን ፈጥሮልናል። ያ ማለት ግን ኢትዮጵያ ውስጥ ውድድሩ ቢካሄድ ደግሞ ምን ያህል ተቋሙ ተጠቃሚ ሊሆን እንደሚችል መገንዘቡ የተሻለ ይመስለኛል።
ወደ ኢትዮጵያ ፕሪሚየር ሊግ ከ8 ዓመታት በኋላ ያደገው ኢትዮጵያ መድንን ተፎካካሪ ለማድረግ ጠንክረው እንደሚሰሩ የቡድኑ አባላት ተናገሩ። የኢትዮጵያ ፕሪሚየር ሊግ የቀጣይ ቴሌቪዥን ሽፋን ማግኘቱም የበለጠ አነሳስቶናል ብለዋል ተጫዋቾቹ። አረጋ ከፈሉ በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅቷል። በኢትዮጵያ ስፖርት ውስጥ ደማቅ ታሪክ ካላቸው ክለቦች ውስጥ አንዱ የሆነው የኢትዮጵያ መድን እግር ኳስ ክለብ ከ8 ዓመታት ቆይታ በኋላ ወደ ኢትዮጵያ ፕሪሚየር ሊግ ተመልሷል። መድን በባለፉት ዓመታት የከፍተኛ ሊግ ውድድሮች ተፎካካሪ ቢሆንም በመጨረሻዎቹ ሳምንታት ወደ ኋላ በመንሸራተት የፕሪሚየር ሊግ የተሳታፊነት እድልን ቢያጣም በአሰልጣኝ በጸሎት ልዑልሰገድ እየተመራ እቅዱን በዚህኛው ዓመት አሳክቷል። የቡድኑ አባላት ሂደቱ በፈተና የታጀበ እንደነበር ይናገራሉ። በመጨረሻም ያው እዚህ ደረጃ ደርሰናል። ግን ሱፐር ሊግ ሲባል በጣም ነው በቃ በጣም አድካሚ፣ በጣም ብዙ ጉልበት እንትን የምትልበት ነው። እንደዚህ በቀላሉ አይደለም ወደ ፕሪሚየር ሊግ መታደገው። ብዙ ለፍተ ብዙ ድካም ደክመ ነው። ጨዋታዎች በተቀራራቢ ቀኖች ነው የሚደረጉት። የተጫዋች ጉዳት ይኖራል፣ ብዙ አይነት ቻሌንጆች አሉ። ያን ሁሉ ቻሌንጅ ተቋቁመን ባለን ተነሳሽነት ያለን ስብስብም የወጣት ስብስብ መሆኑ ኢትዮጵያ መድንን ወደ ፕሪሚየር ሊግ ለማስገባት ትልቁን አስተዋጽኦ አድርጎልናል። ብዙ ውጣ ውረዶች ያሉበት፣ ጥሩ ፉክክር ያለበት፣ የተለያዩ ቻሌንጆች ያሉበት ለምሳሌ እንደ ሜዳ እንዲሁም ደግሞ በቡድኖችና በቡድኖች መካከል ያለውም ተፎካካሪነት ጠንካራ ከመሆኑ አንጻር ፈታኝ ነው። የቤትኪንግ ኢትዮጵያ ፕሪሚየር ሊግ የቀጥታ የቴሌቪዥን ሽፋን ማግኘቱ የበለጠ አነሳስቶናል የሚሉት የቡድኑ አባላት መድን በሚገባው ቦታ ተቀምጧልም ብለዋል። እንደ ተጫዋች ስትሆን ሁሉም ፕሪሚየር ሊግ ላይ መጫወት ይፈልጋል። ማን ነው ሁላችንም እዚህ ጋር ያለን ልጆች ደግሞ ሁላችንም ይሄ አቅም ያለን ልጆች እንደሆነን እናምናለን በራሳችን። ይህንንም አድርገናል። እያንዳንዱን ጨዋታ እናያለን፣ በቴሌቪዥንም ሱፐር ስፖርት ላይም ስለሚታይ እናያለን። ቁጭት አለ፣ ያው እንደ ሰው ትቆጫለ። ግን አሁን ይህንን ቡድን እዚህ ላይ አድርሰን መነሻችንም ያ ነው ማለት ለመነሻሳነት ጠቅሞናል። ያኛ ነገር እሱን እያየን ይህን ቡድን እዛ ደረጃ እናድርሰው የሚል እንደ ቲም ያ ነገር ነበረ። ብዙ ነገር ይሰማን ነበረ፣ ግን አሳክተነዋል። የብዙ ቡድኖች ፈተና የሆነው በመጡበት ዓመት የመውረድ አባዜ እንዳይገጥማቸው ሁሉም በትኩረት ሊሰራ ይገባል የሚሉት የኢትዮጵያ መድን ተጫዋቾች ይህንን ክለብ በሊጉ ተፎካካሪ ለማድረግ የሚያስችል ስብስብ እንዳላቸውም ተናግረዋል። መድን ትልቅ ክለብ እንደመሆኑ ሁልጊዜም የሚመጥን ነገር ለመስራት ነው። በቡድንም በሁሉም ነገር የሚመለከተውም አካል ከዚህ የተሻለ ነገር እንደሚሰራ ነው ሙሉ እምነት ያለኝ። እንደ ቲም ለመቀጠል ያለው እስኳድ በብዙ እንትን አይልም ብዬ አስብ። ሁሉም አቅም ያላቸው ልጆች ናቸው ይህን ቡድን ወደዚህ ያመጡት ልጆች። ያው እድሉ ቢሰጣቸውም ይህንን የማድረግ አቅሙ እንዳላቸው ሙሉ እምነት አለኝ። መድን በቀጣይ ዓመት የኢትዮጵያ ፕሪሚየር ሊግ ክስተት የሆነ ቡድን እንደሚሆን እምነቱ አለኝ። በብሔራዊ ቡድን ጨዋታዎች ምክንያት ተቋርጦ የነበረ የኢትዮጵያ ፕሪሚየር ሊግ በነገው ዕለት ወደ ውድድር ይመለሳል። የፕሪሚየር ሊጉ መሪ ቅዱስ ጊዮርጊስ ነገ 7 ሰዓት ላይ ከባህር ዳር ከተማ ጋር በባህር ዳር ዓለም አቀፍ ስታዲየም ጨዋታውን ያከናውናል። ሲዳማ ቡና ከአርባ ምንጭ 4 ሰዓት ላይ እንደዚሁም ወልቂጤ ከተማ ከመከላከያ ቀን 10 ሰዓት ላይ የኢትዮጵያ ፕሪሚየር ሊግ መርሃ ግብራቸውን ያከናውናሉ። ረቡዕ ኢትዮጵያ ቡና ከአዳማ ከተማ፣ ወላይታ ዲቻ ከአዲስ አበባ ከተማ እንደዚሁም ድሬዳዋ ከሐዋሳ ጋር መርሃ ግብራቸውን ያከናውናሉ። ሐሙስ ደግሞ የፕሪሚየር ሊጉ 26ኛ ሳምንት የማጠናቀቂያ ጨዋታዎች በጅማ አባጅፋርና ሀዲያ ሆሳዕና እንደዚሁም በሰበታና ፋሲል ከነማ መካከል ይከናወናሉ። ግብፃዊው ጋዜጠኛ ሜድቫት ሻላቢ ግብፅ በወዳጅነት ጨዋታ ነገ ከደቡብ ኮሪያ ጋር የምታደርገው ጨዋታ። ተመልካቾቻችን ለኢቲቪ ዜና 57 የተዘጋጁ የስፖርት ዘገባዎች ተጠናቀዋል። ሀብታሙ ካሴ ነበርኩ።